سودريتيو كبادو مندنو اندوم بمدر لاي كالوت سقايوچ كله ايي ساي بيساي قرم بيي نو منو مست يمشيت مستنغدو سيبال بنغراچ لا يا اييزو ليلام تاريك سلاله نو بقى هيو سكاون درس مال وطابت يوت است نو يالهوت انغدي ليجوچ دمو ادغوال اهون ماتا ماتا اهون لنا لنانته زي ميديا لاي قربي ساورا اندي اندا قلال يمسلال انجي قلال ادلم يالو نغر مالت نو ልጆች ደጅ ላይ ሲጫወቱ መሽቶ ሰዓት መሽቶ ስትወጣ ያካባቢው ሰው ማለ ልጆችም ትምርት የሚጫወቱ ለምን ከዛ አሁን ጥያቄ ለምን እንደው ማታ ማታ እንደኛ ባንበላኩ ይሻለናል ማለት ሁሉ ያደጉ ስለመጡ አንቺ ከኛ ጋር ከተካድ ከተኛሽኩ ለኛ በቂ ነው ኖ ነው ማለት ማታ ትይጃለሽ ወደ ስራ ይሄዳለሁ እነሱ ደግሞ ይሄንን አይፈልጉም በፍጹም ያቃ ይሄን ዝዩት ውስጥ እንዳለሽ አያውቁም ማለት በፍጹም በፍጹም አያውቁምና ግን ለምንድነው የሁሉም ቤተሰብ ቀንቀን ሰርቶ ይገባል የናንተ እናት ለምንድነው ሲሉ ከዛ ምን አድርጋለሁ ከንቅልፍ ሳይነሱ ለሊት 10 ሰዓት 11 ሰዓት አንቺ ልክስ ማታ ትሄጂና ደሞ መሄድ ልክ እነሱ ሳይነሱ ለመድረስ ደሞ ስለምታስቢ ተመልሰሽ በሌሊት ደሞ ተወጫለሽ አዎ ሳይነቁ አለች ብለው እንዲያስቡልኝ ይሄ ማለት ነው ምንም ሆነም አልሆነም እኔ ሰውነቴን ሳልታጠብ ከነሱ ጋር አልተኛም በዛ እንደገና ስመጣ ደግሞ ሰውነቴን ታጥቤ በንጽህና ነው እነሱ ጋር ቀስብዬ ግን ያቆታል ያቃሉ በጣም በሚነድ ሰዓት ውስጥ ዘልዘሉ እንደመግባት ማለት እኮ ነው እኔ ያል እውነቱን መናገር ስላለብኝ ነው እንዲያ ላይ እንደውም አንሹ ማለት ለፊት እንትኑ ማውራት ሳይሆን ታሞ ሰውነቱ እንኳን ታሞ ግን ግንኙነት ለማድረግ የሚመጣም ሰው አለ አዎ በጣም አሁን እኔ ምን አይነት ሰው እንደሆነ ራሱ እኔ እንጃ እኔ አላቅም ያ ሰው ማለት ነው እኔ ግንኙነት የሚያደርግበት እስከዛ እስከ መቁሰል ደረጃ ደርሶ የትኛው አይምሮ እኔ በጣም ነው የሚገርመኝ ማለት ነው ምን አይነት ጭንቅላት ቢኖረው ነው አሁን ለግንኙነት እሺ እርካታስ የሚያገኘው እንዴት ነው ብለ ታስባለህ ለምን ብለ ብትል ሰውነቱ እንደዛ ቆስሎ ከፍሎ እኔ በህይወቴ እሱን ነገር ማሰብ ራሱ አልፈልግም ምንም እኮ የሚያደርግበት ነገርም እኮ የለውም እኮ እግዚአብሔር ይቅር ይበለኝ መከራ እንደው እነት በጣም እግዚአብሔር ይቅር ይበለኝ ግን ይሄንን ስል ማለት ነው እንደተለመደው አንድ ታሪክ ይዤላችሁ መጥቻለሁ እስኪ እናንተ በኔ ቦታ ሆናችሁ አስቡት ልጆቻችሁ እኔ ማታ ወደ ስራ ስወጣ ልጆቼ እናታችን የት ነው የምትሄጂው ይሉኛል ለዚህ የሚሆን ምላሽ መስጠት አልቻልኩኝም ትለናለች የዛሬዋ የርቅማድ እንግዳይ ምንድነው ምላሽ መስጠት ያልቻለችበት ምክንያት ልጆቿ ምን አይነት ጥያቄ ለምን ይሄን ጥያቄ ሊያነሱላት ቻሉ የሚለውን ደግሞ እስከ 11 ሰዓት ድረስ በሚኖርን ቆይታ ከራሷ ከዛሬ ባለ ታሪኬ የምታደምጡት ነው የሚሆነው አድምጣችሁ ደግሞ አትርፉበት ተማሩበት በርግጠኝነት በተለይ በተለይ ወጣት ሴቶች ይሄን ፕሮግራም አድምጡት በደንብ እድሜያችሁ ያልደረሰ 18 17 16 ላይ ያላችሁ ሴቶች ይሄን ፕሮግራም አድምጡት ከዛም በላይ ያላችሁ 20ዎቹ ውስጥ ያላችሁ 20ዎቹ መጀመሪያ ውስጥ ያላችሁ ወጣት ሴቶች በተለይ በተለይ ለማለት በተለይ ብታደምጡት በጣም ትማሩበታላችሁ ብዬ አስባለሁኝ ባለ ታሪኬ እንግዲህ ፈቃደኛ ሆና ታሪኳን ተካፍለን ደግሞ እዚህ ስለተገኘች እኔ በእናንተ በተከበራችሁ አድማጮች ስም ከልብ አድርጌ አመሰግናታለሁ ፕሮግራሙን እያዘጋጀው ማቀርብላችሁ እኔ ያለመሰገድ ታደሰ ነኝ እንኳን ደህና መጣሽ እንግዲህ ወደ ማይኩ ተጋበይ ከአድማጭነት ወደ ባለ ታሪክነት ነው አይደል የተቀየርሽው አዎ ትከታተይ ነበር ከታተል ነበር ርቅማድን ስላልሽኝ ነው አዎ እነት ነው እሺ አመሰግናለሁ ስለመጣሽ ታሪክሽ ልታካፊን አድማጮቻችን እንዲማሩ በተለይ ልክ እንዳንቺ ሴት እህቶቻችን እንዲማሩ ያንቺን የህይወት ጉዞ ያንቺን የህይወት መንገድ አይተው ቆም ብለው አስበው እንደው ምን ማድረግ አለብን የትኛውን መንገድ ብንሄድ ብንመርጥ የተሻለ ነው የሚለውን ግንዛቤው እንዲኖራቸው ስለምታደርጊ
ለዛ ነው አመሰግነሻለሁ ያልኩሽ። እስኪ እንግዲህ ወደ ኋላ ለመለሰሽ ለቤት ስላስተዳደግሽ ንገረኝ እስቲ ለቤት ሰዎች ስንተኛ ልጅ ነበር? ከዛል ጀምር እስቲ። እኔ ለቤት ሰዎች ሁለተኛ ልጅ ነኝ። አንድ እህት ነች ያለችኝ። የነሱ በህይወት የሉም ቤት ሰዎች። እህቴናት ያሳደገችኝ። እሺ። እህቴናት ከሷ ጋር ነው አብረን የኖርነው። ከእህትሽ ጋር ማለት ነው? አዎ። እሺ። እህትሽ ናት ያሳደገች? ይሰማል? አሁን ይሰማል? መቀጠል ትችያለሽ። ከእህትሽ ጋር ነው ያደጋችሁት? አዎ። ከባድ ይመስለኛል እንግዲህ ብዙ ጊዜ ያው ብዙዎች ከቤተሰብ ውጭ የማደግ እድል ይገጥማቸዋል ወይ ለሆነ ለዘመድ በመሰጠት ወይ ደግሞ ወላጆችን በማጣት በህይወት በማጣት እንደዚህ አይነት ነገሮች ሊያጋጥሙ ይችላሉና እንዴት ነበር እናንተስ ግን አስተዳደግ? አማሊ ከባድ ነገሮች ከባድ ጊዜያቶች አልነበሩም? በጣም አስቸጋሪ ጊዜያቶች አልነበሩም? በጣም አስቸጋሪ ጊዜያቶች ነበሩ። በጣም ፈተና ነበር። በይበልጥ ለሷ ከባድ ጊዜያቶች ነበሩ። ያው እኔንም ጨምሮ ማለት ነው። ያው እሷ ይበልጥ ብትጎዳ ያው እኔም ያው ተጎጂ ነኝ ማለት ነው። ታስተምረኝ ነበር እስከ 8ኛ ክፍል ተምሬያለሁ። ያው ከዛ በኋላ ያለውን በኋላ እንቀጥላለን ግን እስከ 8ኛ ክፍል አብረያት እስከ ኖርኩ ድረስ እስከ 8 ተምሬያለሁ። ከዛ በኋላ ከሷ ከተለየው በኋላ በራሴ የርቀት ተምሬ ነው ጨረስኩት 10 እና ከሷ ጋር ነው ብዙ ጊዜ ነው ያሳለፍኩት። ግን ያው የሷ ስቃይ የሷ ድካም ሁሉ ነገር እንትን ሲል እኔ ለምን እኔ እየሰራ ላግዛትም ብዬ ወደ ስራ ገባሁ ማለት ነው። መጀመሪያ እቃጣቢነት ነበር የጀመርኩት ሆቴል ውስጥ ማለት ነው። ሆቴል ውስጥ አዎ። ከዛ ቀስ ያልኩ ደግሞ መስተንግዶ ማለት ነው። ቀስ መጀመሪያ የምትገባው በቃጣቢነት ወይ ከደፈርክ ደግሞ መስተንግዶ ትገባለህ። እንደዛ ነው የጀመርኩት። ከዛ ነው ህይወት የሚጀምረው ማለት ነው። ከዛ ነው እሺ። በነገራችን ላይ ቀደም እንግዲህ በተለይ ሴት ልጆች ወጣቶች ምንንም ማታቁት ልጆች በተለይ ምንም ሳታቁ ወደ ቡና ቤት ህይወት ውስጥ የሚገቡ ጻናቶች አሉ። አዎ በጣም ብዙ። ለዛ ነው ተማሩበት አድምጡት ይሄን ፕሮግራም ያልኩትኝ። የዛሬ ባለ ታሪካችን እንግዲህ አሁን እንደነገረችን ከዚህ ከእቃ ማጠብ እህቷን ለማገዝ ቤተሰብ ውስጥ ማንም ስላልነበራቸው እቃ ለማጠብ በሚል ወይም በቃጣቢነት ወደ ሆቴል ውስጥ ገብታ ከዛ በኋላ ግን ያሳለፈቻቸው ነገሮች ተነግረናለች። የቡና ቤት ህይወት ውስጥ ነው የቆየችው። ያ እንዴት ነበር ያ እንዴት አለፈ የሚለውን ከራስዋ አንደበት እናደምጣለን። ግን እንደው በጣም ትምህርት እንዲወሰድበት መፈልገው በተለይ ደላሎች እኛው በቃ በዛ በጣም ብዙ ታሪክ ነው እንግዲህ እኔ ጋር የሚመጣው እንደዚህ የሚነገረኝና ጻናቶችን ያልደረሱ ጻናት ሴቶችን ልካውን እንዳንቺ እንዳልሹ በቃጣቢነት ያስገቧቸዋል። ከዛ መስተንግዶ ይሻላቸው ያላቸዋል። ከዛ በኋላ ደግሞ እንዲያንቺ ይህን መልክ ይዘሽ ይህን እንደዚህ አንቺ አልተባልሽ ተብያለሁ በደንብ እንደዛም ነው ደግሞ የገባሁት። አንቺም እንደዛ ነው የገባሽው? አዎ። በእርግጥ ዋናውን ሚና የሚጫወተው ደላላ ነው። ከዛ በኋላ ደግሞ ካስተመሮችም እንዴ ያው ለራሳቸው መጀመሪያ ለራሳቸው መጠቀሚያነት ነው ሲጀምር እነሱ እንደዛ የሚያደርጉት። ከዛ ቀጥሎ ግን ትልቁን ስራ የሚሰራው ደላላ ነው። ብዙዎች ደግሞ እንደዛም ደግሞ ጥሩ ሰዎችም አሉ። ለምን በዚህ እድሜሽ እንዴት ለምን እንደዚህ ትያለሽ የሚሉም አሉ። የኛ ሰዎች ብዙ ጥሩዎችም አሉ አሉ ደግሞ ይዛ ነው ይሄን። አዎ። ምንድነው ትልቁ ነገር ያው መቼም እውነታን እየሸፈነን መሄድ ስለሌለብን ብዬ ስለማስብ ነው። በጣም አሪፍ ደላሎች እንዳሉ እናቃለን። ያው በጣም ለሰው ሐሳቢ ኢቨን ሰራተኛ እንኳን ሲያስቀጥሩ ሰራተኞቹ ላይ ጥቃት ምን አሚደርስ ከሆነ እንኳን ለህግ አካላት የሚያቀርቡ አይዟቹም ይሉ አሉ።
ከዛ ጥቂቶች ደግሞ የነሱን ስም የሚያጠፉት የሚያጎድፉት መለውንም ሁሌም ጥቂቶች ባጠፉት ሁሉ መወቀስ የለበትምና ጥቂቶች ግን ደግሞ በርግጥ ጥቂቶች አይደሉም ብዙዎቹ አጥፊዎች ናቸው ያው እሱ አንቺ ከገጠመሽ አንጻር ልክ ነሽ እንደዛ አይነት አንዱ ጋር ሄደ አንዱ ጋር ብትሄድም ያው ተመሳሳይ ነገር ነው የምታየው ብዙ ህጻናቶች አሁንኛ ስራ ቦታ ማለት ነው ለድሚያቸው ያልደረሱ ህጻናቶች ገና ምንም ያላዩ ህጻን ለምን ሲባል ደላላም ጥቶይ ነው የሚሉት እኔ በጣም ነው የሚሰማኝ ማዝ ነው ማለት ነው በጣም ነው ብዙ ጊዜ እንደውም ከነሱ ጋር ስራይን ትቼ ከነሱ ጋር ቁጭ ብዬ ስመክራቸው ሳወራቸው ከዚህ እንደማይወጡ አቃለሁ ከዛ ህይወት ደግሞ ከዛ በኋላ እንደማይወጡ አቃለሁ በዛ ላይ በልጅነታቸው ነው ብሩም ቀን በቀን ስለሚገኝ ብሩ መምጣቱን እንጂ የሚያዩት ጉዳቱን አያዩትም ይያደር ይያደር የሚመጣው ሱስ አለ ጫት አለ ብዙ ነገር አለ በብዛት ደግሞ ወንዶቹም እንደዚህ አይነት ህፃናቶችን ነው ፈልገው እንትን የሚሉት ምክንያቱም እንደፈለጉን ስለሚሆኑላቸው ማለት ነው የለመዱት እዛ ህይወቱ ውስጥ ያለ ብዙ ጊዜ የቆዩት ግን እንደሌሎቹ አይሆኑላቸው ምክንያቱም ብዙ ነገር ስለሚያውቁ እነዚህን ግን እንደፈለጉ ስለሆነ የሚሆኑባቸው በጣም ትልቅ ጉዳት ነው የሚደርስባቸው እኔ በጣም ነው የሚያሳዝነኝ ያው ትልቁ ጫዋታ ያለው ደላሎች ጋር ነው ማለት ነው ጥሩ እሺ እስቲ ያጋርድሽቶችን መልእክት የተወሰነ ያጋርድሽቶችን መልእክት እንስማና አንቺ ደግሞ እንግዲህ ከቃማ ጠብ እንዴት አድርገው አሳምነው ወደዛኛው ህይወት እንደከተቱሽ በደንብ በዝርዝር ምናነሳው ነው የሚሆነው ልጆቼ ለሚጠይቁኝ ጥያቄ ትክክለኛውን መልስ መመለስ አልቻልኩኝም እኔም ማልፈበትን ስቃይ እኔ ያለፍኩበትን ስቃይ ወይም ያለፍኩበት ያለው ስቃይ ደግሞ ሌሎች እህቶቼ እንዲቀምሱት በፍጹም አልፈልግም ከዚህ ህይወት መች በተገላገሉ እያልኩ ነው ትለናለች ዛሬ የርቅማድ እንግዳዬ እንግዲህ ከ ምንድን ነው የሚባለው ከማጠብ ሳህን ምናምን ከማጠብ ብርጭቆ ምናምን ከማጠብ ቀጣው ደመስተንግዶ ነው ቀጣው ደ ሴቲንግ አዳሪነቱን ያስገባሽ መስተንግዶ ደመስተንግዶ ነው ያስገባሽ እሺ ንገሪ ወደ መስተንግዶ ነው የገባሁት ያው እሱም በደላላ ማለት ነው በደላላ ማለት ነው እዛ መጥቶ አይተውሽ ነው እንዴት ነው ብርጭቆ እንትን ልነበር ያው እዛ ስራ ቦታ ያሉት ልጆች ሴቶች ለምን እንደዚህ ከኛ ያው የኔ እድሜ ኩዮች ስለሆኑ ለምን አትሰሪ ምናምን ይሉ ነበር ግን ያው እንትና አላልኩም ያው አንድ ወር ነው ሁለት ወር ምናምን ሰርቼ ወጣው ከዛና መልሼ ስራ እዛ ሲሄድ ያው መቼ እኔ ከእንትን ያው የከተማ ልጅ ስለሆንኩኝ ለምን እንደዚህ መስተንግዶ ለምን አትሰሪ በሚል ነው የገባሁት ሌላም አስተያየት ስለነበረ ቀጥታ ወደ መስተንግዶ ነው የገባሁት ወደ ተሻለ ቤት ማለት ነው እዛ ብርጭቆ እቃ ማጠብ ጀመሬ መቼም ተመልሼ እዛ ደግሞ መስተንግዶ አልሰራም እኔም ይሄንን ሐሳብ ይዤ ነው ወደዛ ወደ ደላላው ጋር ሄድኩት የደላላ ብርም እንዳያንሰኝ ብዬ ሁለት ወር ነው እንደዚህ ብቻ ሰርቼ ወደ ደላላ ጋር ሄድኩ ቀጥታ መስተንግዶ ለመቀጠር ነው ሄድኩት እኔ ከዛ ያው ንቃቴንም ሁሉ አንዳንድ ነገር ያው እንደምታየው ማለት ነው ንቃቴን ምናምን ሲያይ እሱ ነው የሚቀጥረኝም ደላላው ከዛ ለምን ብዙ ብር የሚገኝበት እንደዚህ ስራ እንትና ቲም አለኝ አዎ ከዛ እሱና መጀመሪያ አልሰማውም ሄድኩ መስተንግዶን ተቀጠርኩ ሰራ ነበር ያው የቀን ቲፓለ ለስላሳ ምናምን ሲባልም ይገኛል ቲፕ በደንብ እናገኛለን ያው እየሰራው ቆየው ማለት ነው ከዛ በዛ ነው እንግዲህ ልጆቹን አባት ያገኘሁት ማለት ነው ኦኬ ከዛ ያው ተዋወቅን ቆይተናል በርግጥ ቆይተን የመጀመሪያ ልጅ ተወለደ ማለት ነው በርግጥ ያው ለህቴ ልረዳ ነው ብዬ ያለው አግዛት ነበር በደንብ ማለት ነው ያው እንግዲህ ያጋጥማል ተመልሼ ከሱ ጋር ብሬ ሲሆን የመጀመሪያ ልጅ ተረገዘ እሺ ቀጥ መጀመሪያ ልጅ ተወለደ አብረነን እንደገና ሁለተኛውም ደግሞ በሶስት አመት ልዩነት ነው የወለድኩት ማለት ነው በሶስት አመት ልዩነት ነው የወለድኩት ግን ያው ከዛ እሱም አልቻለም ከዛ ከሱ ጋር አብረን ያው የኖርን እሱም ደና ስራ የለውም ነበር ያው መጀመሪያ ችግር ምን ፈጥረው በርግጥ እኛ ነን ራሳችን ላይ ሁለተኛው ልጅ የተወለደው በመድሃኒት ላይ ነው
አላወኩም አራት ወር ምናምን ሲሆነኝ ነው ያወኩት እንጂ ለመድገምም አላሰብኩም ነበር እና ብዙቹ አሶጭ ምናምን ብለው ነበር እኔ አልፈልኩም አሶጣት በቃ መጥቷል አንዴ ብዬ ከዛ እንግዲህ ከዚህ ነው በቃ ሁለተኛው ልጅ ነው የሚጀምረው ይሄ ህይወት ማለት ነው አዎ ከዛ እሱም ያው የተሻለ ነገር አገኛለሁ በሚል ሄደ የለም እሱ ይወደናል በቃ ሄደ ጥሎን ማለት ነው አልቻለም አዎ እኔ እንደሱ ነው የምለው ምክንያቱም መጥፎ ሰው የሚባልም ስላልሆነ ማለት ነው ትቶን ሄደ እና በዛ ሰዓት እንግዲህ ያንን እየሰራው በቃ ካቅም በላይ ሆነብኝ እህቴም እንደዛው ምንም አቅም የላትም የሚመጣው ሰውም እንደገና ደግሞ ከዛ ወጥቼ ሌላ ቦታ ስራ ለመቀጠር ሲሄድ ደለዛው ደላላ ጋር ነው የሄደው ከዛ ለምን እንደዚህ የምሽት ስራ የምሽት መስተንግዶ የምሽት መስተንግዶ ሲባል በነገራችን ላይ ያው አያይዞ ሌላም ታሪክ ስላለው ነው በስርዓት የምሽት ስራ የሚሰሩም አሉ እሱና ያካትትም ግን በስነ ስርዓት እንደዚህ የሚሰራም አለ ገባው በቃ ህይወት ካውን ድረስ ማልወጣበት ህይወት ውስጥ ነው ያለሁት እንግዲህ ልጆች ደሞ አድገዋል አሁን ማታ ማታ አሁን ለናንተ እዚህ ሚዲያ ላይ ቀርቤ ሳውራ እንዴ እንደቀላል ይመስላል እንጂ ቀላል አይደለም ያለው ነገር ማለት ነው ልጆች ደጅ ላይ ሲጫወቱ መሽቶ ሰዓት መሽቶ ስትወጣ ያካባቢው ሰው ማለ ልጆችም ትምርት የሚጫወቱ ለምን ከዛ አሁን ጥያቄ ለምን እንደሆነ ማታ ማታ እንደኛ ባንበላኩ ይሻለናል ማለት ሁሉ ያደጉ ስለመጡ አንቺ ከኛ ጋር ከተኛሽኩ ለኛ በቂ ነው ነው አህ አንቺ ቀን እቤቱ ያለሽ ከልጆች ጋር ያለሽ እነሱ ከትምርት ሲመጡ ምግብ ምን ሰርተሽ ምን ተጠብቂ ያለሽ ማታ ትሄጃለሽ ወደ ስራ ሄዳለሁ እነሱ ደግሞ ይሄንን አይፈልጉም በፊትም እንኳን አሁን አድገው ቀርቶ በፊትም አይፈልጉትም በፍጹም ያቃ ይሄን እዚህ ውስጥ እንዳለሽ አያውቁም ማለት ነው በፍጹም በፍጹም አያውቁምና ግን ለምንድን ነው የሁሉም ቤተሰብ ቀንቀን ሰርቶ ይገባል የናንተ እናት ለምንድን ነው ሲሉ እነሱ በጣም ይስማቸዋል ትምርታቸውም ዝቅተኛ የልጆች ቢሆኑ ያው አሁን ነው የነሱ አይምሮ እንትን የሚለው እና በጣም ነው የሚከፋቸው ያለቅሳሉ ምን ይላሉ በጣም ነው የሚበሳጩብኝ ከዛ ምን አድርጋለሁ ከእንቅልፍ ሳይነሱ ለሊት 10 ሰዓት 11 ሰዓት አስበዋል በሌሊት 10 ሰዓት እና 11 ሰዓት ተነስተ ትራንስፖርት የለም በዛ ሰዓት ድርጅቶች አሉ ብዙ ነገር አለ አንዳንዴ እንደውም ሳላስበው ይነጋብኝና ሲነጋብኝ አርፍጄ ወደ 6 ሰዓት ምናምን ማታ ደግሞ ከስራ እነሱ ሳይዩኝ ለመግባት በየስል ደግሞ ትራንስፖርት የማይወጡበት ሰዓት ላይ ይወጣሉ ደጅ ላይ ቁጭ ረጅም ሰዓት ማለት ነው ግን እግዚአብሔር ለክፉ አሳልፎ ሰጥቶኝ አያቅም ለዛ ነው አንቺ ለክስ ማታ ተሄጂና ደግሞ መሄድ ለክነሱ ሳይነሱ ለመድረስ ደግሞ ስለምታስቢ ተመልሰሽ በሌሊት ደግሞ ተወጫለሽ አዎ ሳይነቁ አለች ብለው እንዲያስቡልኝ ብዬ ማለት ነው ምንም ሆነም አልሆነም እኔ ሰውነቴን ሳልታጠብ ከነሱ ጋር አልተኛም በዛ እንደገና ስመጣ ደግሞ ሰውነቴን ታጥቤ በንጽህና ነው እነሱ ጋር ቀስ ብዬ ግን ያቆታል ያቃሉ ብንስ ያው ደስ ይላቸዋል በዛ ሰዓት ገብቻ ብሬያቸው እስከ ንጋት ድረስ መንጋቴ እኔ ያውቄ የማያውቁ ይመስላል ህጻናቶች በጣም ብዙ ነገር ያቃሉ ጠዋት ተነስቼ ሻይ አፍልቼላቸው ምናምን አብሬያቸው ያለ ስሜት እንዲስ አይቀበሉትም እሱንም አይቀበሉት ያቆታል እኮ በጣም ነው የሚያቆትና በጣም ነው የሚከፋቸው በጣም ነው የሚያዝኑት አሁን እኔ ያለሁበት ህይወት እነሱም አሁን ልጅ ደግሞ የሚያየው ቤተሰቡን ነው ጥሩ ምሁን መጥፎ ቤተሰቡን ያየ ነው የሚያድገው ልጅ እንደዛ ነው የሚሰማኝ አሁን እኔ ለነሱ በጣም አንደኛ እናት ነኝ ሲያዩኝ ቢጃማ ለብሼ ነው ቀንም የሚያዩኝ ሶጣም ሺቲ ለብሼ ነው ታክሲ ውስጥ ወይ ባስ ውስጥ ነው መቀየረው ሺቲውን አውልቄ ቦርሳ ውስጥ መከተው ማለት ነው ምክንያቱም እንዲዝንጥ ብዬ እንደዚህ ብዬ አልወጣም እና ያን ሁሉ ነገር እያሳለፍኩ በርግጥ ይሄን ስራ ብቻ ደሞ ሌላ ስራ ሰራለው አሁን ደሞ ያለው የኑሮ ሁኔታ ደሞ ጭራሽ ከዚህ ህይወት ውስጥ እንዳትወጣ በቃ ምክንያቱም ሌላ ስራ ልስራ ብል ወጥቼ ብሰራም እነሱንም ያስተዳድርልኝ አይደለም በትራንስፖርት ነው አንዱ ስትለው አንዱ ቆይስቲ አሁን ሙሉ አስቤዛዬን ገዝቼ ይሄን ህይወት ማቆም አለብኝ ስል አንዱን ነገር ገዝቼ ዘይት ገዝቼ ቆይ ጤፉን እስከ ገዛ ስል ጤፉን እስከ ገዛ ዘይቱ ያልቃል ከዛ ደግሞ
እኔ እንጃ ምን እንደሆነ አላቅም ሌላ ጊዜ ይሄንን ሐሳብ በማታስብበት ሰዓት ብሩ ይመጣል እኮ ይሄ ቅርስ ይኖርህ ይሄንን ነገር አሟልቼ ይሄን ነገር ገዛልቼ ይሄን ህይወት ማቆም አለብኝ ብለ በትክክል አሁን በነገራችን ላይ እዛ ህይወት ውስጥ ያለው ሰው ሁሉ ደስተኛ ሆኖ አይደለም ይኖረው ሁሉም ይከፋው ነው ከዚህ ህይወት መውጣት ይፈልጋል ምን ማለት ይፈልጋል አሁን ህፃናቶች በስተዋል ብዙ እድሜያቸው ለዚህ ያልደረሱ ልጆች በጣም ብዙ አንድ አማራጭ ሆኖ የሚያዩት ይሄንን ነው በቃ ያው ጊዜውም እንደምታየው ስለሆነ እንደ ምርጫ ብለው የሚያዩት ይሄንን ነው በቃ እና ብዙ ጊዜ በጣም ብዙ ጊዜ ሞክሬያለሁ ግን እንዴት እንደሆነ ከባድ ነው አይደል ለመውጣት ተስቢ ያስቸግራል በጣም ከባድ ነው በጣም ከባድ ምናልባት ከዚህ በፊትም እንደዚህ አይነት መሳይ ታሪክ እንዳንቺ አይነት ታሪክ እዚህ ፕሮግራም ላይ አቅርብ ያለውኝና ለመውጣት እናስብና ትለኛለች እንደዚህ ነው ያለች ለመውጣት አስባለሁኝ ከዛ በኋላ ግን ይሄ የቀኑን ደሞ ነገር መልመዱ የቀን ሳንቲሙን በቀን ማግኘቱ በራሱ በጣም ያዘናጋናል ትለኛለች በጣም ያዘናጋል አሁን በወር ተቀጥሬ የሆነ ቦታ ለስራብል ማገኘውን ገንዘብ ሳስበው በአንድ ቀን ወይ በሁለት ቀን መሰረው ገንዘብ ነው ትላለች እና በቃ ከዛ ደሞ ያን ላለማሰብ ሱስ ውስጥ ራሴን አገኘዋለሁ ትላለች ከባድ የሆነ ሱስ ውስጥ ራሴን ከተዋለሁ ለምን በቃ ይሄ የኔ ስብና አይፈቅድም እዚህ ውስጥ መሆን አልነበረብኝም ብዬ ሁሌ ስለምናደድ ሁሌ ራሴን በጣም ስለምወቅሰው ያን የሚያደነዝዝልኝ ነገር ደሞ እጠጣለሁ ቅማለሁ አጨሳለሁ እዛ ውስጥ ገባለሁ ይላለች እንግዲህ ነበረች እኔ በርግጥ እንደዚህ ሱሶች የለብኝም እንዳለችው የወር ገቢና የቀኑ ለሚባለው እኛ የኖርን ያለነው ለልጆቻችን ነው ከባድ ይሆናል ግን እኛ ራሳችን እንዳሳም ግን የኑሮ ሁኔታ ነው አሁን ለምሳሌ እኔ አሁን ጤፌን ዘይቴን የቤት አስቤዛ ሙሉ አርጌ የሆነ መንቀሳቀስበት ነገር ላድርግ ብልኮ ይችላልው ግን ገንዘቡ አይቀመጥም ቢያንስ እንኳን አሁን የተወሰነ ብር ተጠራቅሞ ያ ብር እስኪያልቅ ድረስ ሌላ ስራ ማታገኝበት ነገር ነው በቃ አታገኝም ያቺን ያስካትን ብር እስክትጨርስ ድረስ ማለት ነው እና አሁን እኔ ሙሉ አሁን ለምሳሌ እዛ ስራ ቦታ ሲሄድ ስራራጥ ያኛው መንገድ ቦታ እስኪይዝልኝ ድረስ እዚ ደሞ የልጆቹ ቀለብ ያስፈልጋል የልጆቹን ቀለብ ነው መሞላ ወይስ እዛ ስራ ላይ ነው ስራው መቼም ራሱን ነው ሪሳይክል የሚያደርገው ራሱን በራሱ ነው እንት የሚለው ከዛ ተርፎ ወደዚህ ማድረግ አንችልም እንጂ እኔ የለት ገቢው በርግጥ ግን እኮ ምንም እኮ ብሩም እኮ አይበረክትም ያስከው ብር ምን እንዳደረክበት እንኳን ሳታቅ እኮ ነው የሚጠፋው ብሩ አው እንግዲህ በተለይ ደግሞ ያው በርግጥ ገንዘብ ያው እዚህ ጋር መማር ያለብን ሁላችንም ያው አጠቃቀም አያያዝ ይፈልጋል ገንዘብ ያው እናጠፋካለን ገንዘብን እናጠፋለን ምንም ጥያቄ የለው ደሙ ጎማቻችለን ብለን ስንል እንደዛ ማድርገን መኖር እንችላለን ተልቆ ነገር ግን ምንድነው ከዚህ ካለው ከኑሮም ወደድ ከሁሉም ነገር አንጻር የኛ ማኔጅመንት ይወስነዋል አይደል ምን ገንዘብን ምናወጣበት መንገድ ይወስነዋል እንዳልሽው ምናልባት የብዙዎች ችግርም የሆነው ያንን ነገር በቀን ታገኙና ነገ እንደምታገኙ ደሞ ስለምታቂ ታጠፊዋለሽ ምን ነገ ሰራዋለሁ ብለምተች አሁን ኳንቺ እንደውም ልጆች ስላሉሽ ለልጅ ስለምታስቢ እዛ ጋር የሆነ ነገር ቀዳዳ ስላለ ያንን ለማስተካከል ስትይ ያቺን ለመሸፈን ስትይ ከነገሮች በጣም ራስሽን ኮንትሮል አድርገሽዋል በያስባል አው እንደዛ ነው እንጂ አሁን አንቺ እንዳወራሽልኝ ቀላል አይደለም አው አሁን እኔ ለልህ የፈለኩት ምንድነው አሁን እኔ ይሄ ብር ይገኛል ዛሬ ያ ዛሬ ያገኘው ብር እንደውም ባሁን ጊዜ ባሁን ሰዓት ደግሞ በጣም ከባድ ነው በፊት እንኳን ደና ብር እንኳን ይዘ ወይ አንድ ነገር ትገዛበታለህ እንጂ ደሞ ቆይ የሆነ ነገር ደሞ ላርግበት የምትለው ብር የለም ትራንስፖርት ራሱ መሄጃ ራሱ የምታጣበት ጊዜ አለ እንኳን እንደ ልብህ ልታጠፋ ቀርቶ ማለት ነው ለሱስማ እኮ በደንብ ይገኛል ጓደኛም አለ አንተ ብታጣ ጓደኛ እንትን ይልሃል ቤት ይሄ ቸገረ ነገር ግን ቢኖር ለዛ ነገር ግን ጓደኛህም አይኖረውም እንደዚህ ለጥፋት የሚሆኑ ነገሮችም አሉ እኔ አሁን እንደዚህ በሆን ኖሮ ዛሬ ልጆቹንም ማስተማር አልችልም ነበር
عندي هون بتاعتشو يعني جو جاي مسلوهم بتاعتشو ونت لما ناقر ما نتنو ناك هبار نهيوتو عن سو جراش سوست بهون نورو دمو اندالكو هندزي ما تهينيم لجوش بزونا غريالو ياك بزا بزا هالكو سوس سينور دمو لجوش غاب زوك زي متاتفاو غزي مكو عينورهم بيتوس بات تادرك كغوادينيتش كهيد هيد كونو ميلو بيتوس يعني عدم بيون منم بيون كون دغارم بيون منم بيون هيد هيد نو ميله كو ود ود الناس ودالوبت بوتا انجي بيت قوچ بلا لجوچ مغبابسل اندوم الافي سراتنيا قطره قطره منامن نو سوس انتنسيل معناتنا بزو سيتوچ كزي هيوت موطات يفلقالو كن من اغزابير يوقو اهون دومو بتام نو يبزا يمطو بوتا هولو متنيا بوتا اسكي طفا درس معناتنا عند هوتيل است معناتنا አው እንዳልሹ ምናልባት እንግዲህ ይሄንን እነሱን በጣም አታሉ ይሄን ያህል ገንዘብ አለው ብሎ የማደራድ የእንተኔ ማለቱን ስራ የሚሰሩ አካላት እንግዲህ እንደቆም ብሎ ቢያስቡ እላለሁኝ እኔ ምክንያቱም እየተበላሸው ያለው ትውልድ ነው ደግሞ ከእንትኑስ ስንት አይነት አመል አለ ብላኛለች እኔና ስንት አይነት ወንድ እኮ እንደምንችል ባህሪ ትለኛለች ጥቃት አላስፈላጊ ነገሮች እንደዚህ ነገሮች መቼም ገጥመውሻል ቢያስባለሁ ዲም በጣም ብዙ ነገር ነው በጣም ብዙ ፈተናዎች አሉ ምክንያቱም ከቤት ተበሳሽቶም ይመጣል ቤቱም ማያወጣውን ብራምቷ አንተ ጋር ይዘረግፋል እኔ ቤተሰቡ ልጆቹ አንድ ዳቦ መብላት ያቃታቸው ይሆናል አንተ ጋር መጥተው እኔ ደግሞ በጣም ነው የሚሰማኝ እንደዚህ ፈልገዋለሁ እኮ እኔ እንደውም ትዳራልኝ ትዳሪ ምናምን ሲሉ አጠገባቸው አልቀመጥም ትቻቸው ነው መጣፋው ግፍ ይሆንብኛል ብዬ ስለማስብ ማለት ነው አሁን ለኔ ይሄን ሁሉ ብር የሚያወጣው አሁን እኔ ምስቱ እኮ እኔ ብዙ ነገር ጎሏት ይሆናል እላለሁ ማለት ነው ዝም ብዬ ቢራይን አንድ ሁለት ቢራይ ምናምን እንትን ብዬ ካጠገብ ተነስቼ ነው መጣፋው አንቺ ግን ጓደኞቼ አንቺ ግን ያምሻል እንዴ ላንቺ ታዘዘልሽ ነገር አይደል እንዴ እንዴት እንደተህልኝ አይሻልኝም በቃ ማለት እኔ ጋር እኮ ባያጠፋው እኮ ሌሎች ጋር ማጥፋቱ አይቀርም እዛው ደሞ እልህ ይመስላቸዋል አሁን እኔ ተነስቼ ሲሄድ ኩራት ወይ ተንጠባርሬ ምናምን አይደለም እኔ ተሰምቶኝ ነው ምንነሳው ከዛ ቦታ ላይ ምክንያቱም ቢያንስ እንኳን በነዴት ተናሄዱም አሉ ተበሳሽተው ወደ ሚስታቸው ጋር የሚሄዱ አሉ አንዳንዶቹ ጋር ደሞ እኔ እኮ እንጀራዬ ነው በርግጥ እኔ ደሞ ብዙዎቹን እንትላቸዋለሁ ለምን ልጆች አሉኝ እንዴት አሁን ላንተ ሲነግሩ ልጆች አሉኝ ሚስት ለምን ታዲያ እዚህ ምን ታደርጋለህ ምን አጎደለችብክ ሄድ እንደዚህ ብዬ አንዳንዶች የእውነት ገርሟቸው ክሬን ተቀብለው እንደውም ዝም ብሎ በክብር ሰጥተውኝ ይሄዳሉ ብዙ እንደዚህ እንትን ያልኳቸው ሰዎች አሉ በቃ ግን የሚያጠፉትን ነገር አያውቁትም ወንዶቹም ራሱ ግን ብዙ አመል ይሄ ጥርሴ እንዳ ብዙ ጊዜ ግን እንደዚህ ገጥሞኝ አያውቅም ይሄውን ተመትቼ ነው ኦኬ ነው ተመትቼ ነው እንደዚህ ሆንኩት የሚማቱ አሉ ምን አሉ እኔ የሆነ ነገር እንኳን ቢሆን ብራቸውን መልሼ ነው እንጂ ምን መለሰው ከነሱ ጋር ስጠገባ የሆነ ነገር ሆኜ ቤት ብገባ ልጆቹ ምን ይሉኛል ፊቴ የሆነ ነገር ሆኖ ብገባ ልጆቹ ምንድነው የሚሉኝ ከማን ጋር ምን ሆና ነው የሚሉኝ ፊቴ ላይ የሆነ ነገር ማየት የለባቸውም ቢያስባለው ውስጤ እንደተጎዳ ሆኖ ማለት ነው ለሊት ለመውጣው ደግሞ እንዴ ለምን እስከ ጧት ድረስ አብረን ቁርስ በልተን ምናምን ሲሉ እኔ እንኳን ቁርስ መበላበት ሰዓትም ጊዜም የለኝም ይጭካናቸው ጭካኔ ቢወስዱብኛል ብሩ ማለት ነው ብሩ ለስቱ ሰጥቻቸው ነው ሞጣን ጭቅጭቅ ምናምን አልፈልግም በዛ እንትን ይላል በጣም ከባድ ነው በጣም ነው የሚያሳቀቀው በጣም ክፉ ነው ህይወት ነው አሁን ደግሞ ጭራሽ የኛ በቃ ብሎ አሁን በጣም ህፃናቶች ህፃናቶች ጥታቸው ራሱ ከፍ ከፍ ይላል ልጆች ናቸው ወደዚህ የሚገቡት የለቱና እነሱ የሚያትሱ መጣጡ መጫፈር መደነሱ ነው የሚያዩት ከገቡበት ግን እንደማይወጡ አሁን ብዙዎቹ ደግሞ ደና ቤተሰብ ያላቸው ውጪ ዘመድ ያላቸው ምናምን ናቸው እኔ እኮ ምን አይነት እድል ነው ላለው ምን እነሱ ለኔ በሰጠኝ ቢይስክመኝ ማለት ነው ናከባድ ህይወት ነው ያሳለፈን አው እዛም ውስጥ ደግሞ አሁን እንደውም አንደኛዋ እህታችን እንዳንቺ እንደዚህ ያቀረብኳት ልጅ ስትል ምንድነው እንደገባን ይጣፍጣላልሽ ገንዘቡ በቃ ደንበኛ ይኖርሻል በቃ ሁሉም ወንድ አንቺ ላይ አዲስ ገቢናት ብሎ ሰፍ ይላል
የሚመጣው ወንድ ዛው በዛ ማለት ነው። ከዛ በኋላ ግን እኛ እንረሳለናል። አዳዲስ ሰዎች ሲመጡ ደግሞ በቃ ደንበኞቻችንም ይርቁናል። አውዳ አዳዲሶቹ ይሄዳሉ እና በዛ መሃል እንግዲህ በአዲሶቹና በነባሮች መሃል ደግሞ ሌላ ጸብ ይከሰታል። አዎ አዎ። አለመግባባት ይመጣል ያለችኝ ነበር። አዎ ማለት እነሱ እኮ አዲስ ሆኖ አይደለም ከሌላ ቦታ ሆቴል ቀይረው ሲመጡ ምን ያህል አዲስ እንደሚሆንባቸው እንግዲህ ሌላ ቦታ ሰርተው እኮ ነው የመጡት። የሆቴሉ ነው ለነሱ አዲስ እንጂ ሴቶቹ አይደሉም አዲሶች። ሌላ ቦታ ሰርተው ሲመጡ ለነሱ አዲሶች ናቸው። ታዲያ እንደነዚህ አይነት ሰው ግን ይቅርታ ግን እኔ ስለም እንትን ስለሚለኝ ነውና ሆቴል ቀይረው ለመጡት ነው እንግዲህ እንደዚህ የሚሆኑት። ግን እነሱም ሲቆዩ እንደዛው ይረሳሉ። እና ወንዶች ትዳራቸውን ትተው ቢመጡም አይገርምም። ለምን ከአዲስ ሆቴል አዲስ ቀይራ የምትመጣው እንደ አዲስ ከታየቻቸው ለምን ቤት እድሜ ልካቸውን አብራት የምትኖረው ሌላ እንትን የሚሉት ለዛ ይመስለኛል። እና በጣም ነው የሚያሳቅቀው። ደግሞ የሚያሳዝነው ደግሞ ትልልቅ ዩኒቨርሲቲ የደረሱ ልጆች ያላቸው አሉ፣ እንደዛ እየሰሩ ማለት ነው። እነሱም ከወርወር የማይሰሩ ሁሉ አሉ። ለእነሱ ደብተር መግዣ ምን መግዣ ያቃታቸው ምናምን፣ እኛ እዛ እርስ በርስ አዋተን ምናምን እንዲህ እንደሚታየው የጥጋብ ህይወት ምናምን ይመስላል። ደጅ ውጭ ላለ ሰው አይደለም። ብዙዎቹ ብዙ ኃላፊነት ያለባቸው ናቸው እዛ ቦታ ውስጥ ያሉት። እንዴት ሌላ አማራጭ አጥተው ነው ምናምን ይባላል። እንኳ ዛሬማ ጭራሽ ጉልበትህና የሚሰጥ ብር አይመጣጠንም። ምንም ልታደርግብ አሁን ዘይት 1000 ብር በገባበት ሰዓት 2000 ብር ቢከፈል ዘይት ገዝተ ጤፍ እንኳን መሸመት አትችልም በአሁን ሰዓት ማለት ነው። እና ሁሉም ላይ አይፈረድም። ብዙዎቹ ሌሎችን ጓደኞቻቸውን ጓደኛ ነው በነገራችን ላይ ጓደኛ ነው የሚስበው። አሁን ከትምህርት ቤት ይጀምራል። ሌሎች ከጓደኞቻቸው ወጥተው ለመዝናናት መጠጥ ቤት ሲሄዱ ምናምን ሲያዩዋቸው ይመካከሩና በዛ ነው አንዳንዶቹ ሲያወሩን በዛ ነው እየተሳቡ እንትን የሚገቡት ወደዛ ህይወት ማለት ነው። ሌላው ደግሞ ቤተሰብ ወላጅ ህጻናት ልጆችን እንደዚህ ርቃን የለበሰ ይዘው ሲመጡ በጣም ነው የሚከፋኝ ማለት ነው። እኔ ብዙ ሴቶች ባሉበት ማለት እኔ እደበቃለሁ ራሴን እንደዚህ እንትን ለማለት ቢይ ሳይን ውስጤ ጭንቅላቴ ስለማይፈቅደው ነው። እና ራቁታቸውን የቆሙበት ይዘዋቸው ይመጣሉ። አሁን የስድስት ዓመት ህጻናት እንኳን እንቅልፋቸውን ይተኛሉ። የሰባት የአስር ዓመት የአስራ ሁለት ዓመት ልጆች ይዞ መምጣት ምን እይ ነው አሁን እዛ ጋር የሚባለው? እነሱ ወላጆች ምግብ ለመብላት ምናምን ነው የሚመጡት? ለመጠጣትም ይመጣሉ። ለመጠጣት እነሱ ለስላሳ እየጠጡ እነሱ ቢራ ምናምን ሊጠጡ ይመጣሉ ህጻናቶችን ይዘው። ግን ለምን እኔ እንደውም እንደ ጠብቄ ስራዬ ብዬ ወደ ሽንት ቤት ሲመጡ ግን ለምንድን ነው ቢያንስ ካፌ እንደዚህ ምናምን ነው እንጂ እንደዚህ አይነት ቦታ ለምን ይዛቸው? በጣም አመስግነውኝ የሚሄዱ አሉ። አንዳንዴ ስህተት የማይመስላቸውም አሉ። ግን ልጆች የሚያዩትን ነው በቃ የሚያዩትን ነው የሚያደርጉትና በጣም ነው ጥንቃቄ መውሰድ አለበት። እዚህ ላይ ነው ያልሽ፣ ካየሽው ነገር አንጻር እየነገርሽን ነው። አዎ ጥሩ ምክር ነው፣ ጥሩ ምክር ነው ብዬ አስባለሁ። እኔ እንዳልሽውም በተለይ ደግሞ ወጣቶች ላይ እየጠፉ ያሉ እኔ እየጠፉ ያሉ ነው የምለው። ወደው የማይገቡ አሉ። የታመመች እናቷን የምታሳክም የምትረዳ፣ ሽማግሌ አባቷን የምታግዝ፣ ወንድሞቿን የምታስተምር፣ እህቶቿን የምታስተምር ሴት አለች በየቡና ቤት ውስጥ ገላዋን እየሸጠች እሷ እየተሰቃየች እየታመመች እያለቀሰች እያዘነች ድሮ እንዳለች ግልጽ። በጣም ጥቂቶች ደግሞ እንዳልሽውም ጠግበው በጥጋብ የሚወጡም አሉ። በነገራችን ላይ ጥቂቶችም ቢሆኑ ጠግበው ምንም ሳይጎልባቸው ወጥተው ራሳቸውን ለአደጋ የሚያጋልጡ አሉ። እና እንደው ቆም ብለን ብናስብ እኔ ማለት አንድ ግዙፍ ተቋም ያስፈልጋል ብዬ አስባለሁ። አሉ በነገራችን ላይ ከቡና ቤት ህይወት መውጣት ለሚፈልጉ ሴቶች በተለያየ ጊዜ የተለያዩ እንቅስቃሴዎች ይደረጋሉ። ለምሳሌ ከኛ ጋር የሚሰሩ ነበሩ፣ ውሜን አት ሪስክ፣ አሁንም እየሰሩ ነው። እነሱ እንደዚህ ከዚህ ህይወት ውስጥ ወጥተው አሰልጥነው ይህን ህይወት እንዲተዉ የሚያደርጉ አሉ። እና ግን ቻሌንጅ አለው። እና ቻሌንጁን ሲነግሩኝ ቅድም እንዳነሳሽው ነው፣ ይሄ በእለት የሆነ ነገርን መልመድ፣ ይሄ ሱሱ በተለይ ራስን ላለማዳመጥ
እንደዚህ ቦታ ላይ ገኛለው በሚል ከዛ ነገር ለመውጣት ያን ነገር ለመርሳት የሚጠቀሟቸው ሱሶች በቃ ከዛ እንዳይወጡ ያደርጋቸዋል ያስራቸዋልና ይሆነ ተደጋግ ድግግሞሽ ይሆናል ይወት በቃ ጧት ትነሳለሽ ከንቅልፏ ከዛ በኋላ ትንሽ ሰዓት ከተያዝ ቁርስ በልታ ከዛ ጫትዋን ከዛ የሆነ ነገር ይያለ ይሄ ህይወት 30 ሆኖም ቀል ይሄድ ይችላልና ያ ነገር ለመውጣት ቻሌንጅ ይሆናል ይያሉኝ ነበርና እኔ አሁን ምንድነው እንደ ሀገር እንደዚህ አይነት ነገሮች መቀነስ መቻል ስላለባቸው ህይወታቸው ያሳዝነናል እህቶቻችን እንዴ የሚደበደቡአሉ አካላቸው የሚጎላሉ አላስፈላጊ ወሲባዊ ትንኮሳ የሚደረግባቸው በተግባር የሚደረግባቸው ሴቶች አሉና ይሄ በጣም ያማል ይሄ ለምና ለሚያደርጉ ወንዶችም እኔ እንደው ልቦና ይስጣቸው ለማለት ፈልጋለሁ ምክንያቱም በጣም ከባድ ነው ምን ያስቀመጥ ነው ምን ሄደው ለህሊናችንስ የሚለው በጣም መታሰብ መቻል ስላለበት ከዛ አንጻር እንደው ይሄን የምታረጉ ወንዶችም ልቦና ይስጣችሁ ከዛው እጪ ግን እስኪ ገና ደግሞ ምን ቀጥል ነው የሚሆነው ከባልታሪካችን ጋር ያለንን ቆይታ ቴክስት አድርጉልኝ አድማጮች ደግሞ ሐሳባችሁን እንዴት ዋላችሁ ተፈቅዶልን በታላቁ ጾም የመጀመሪያ ሳምንት ተገናኘን ተመስገን ከፈጣሪ ጋር በንጹህ ልቦና የምንገናኝበት ለኛም ለሀገራችን ጾም ጸሎት ስግደታችን ዋጋ አስገኝቶልን በመልካም ምላሽ የምናገኝበት የፍቅር የይቅርታ የምህረት ሆኖልን ከቁጥር ሳንጎድል ለተንሳዩ በሰላም ያድርሰን አሜን ዮርዳኖስ ካለም ገና ቅንነቷ አስገረመኝ ስላልቻለ ነው እንጂ ይወደናል ብዙዎቻችን የሰቦችን መጥፎ ጎን ስናወራ ነው የምንውለው አንቺ ባልሹ ነው ስለ ልጆች አባት መስለኛል መሐላችን ቃል ተናግረሻልና ባይችል ነው እንጂ ሳይወደን ቀርቶ አይደለም የሚሉን እሱን ነው ያለችን ሰላም ለእናንተ እንደዚህ አይነት እህቶችን ሳስብ ሁሌ ማዝናለሁኝ ምን አረጋለሁ ያቅም ጉዳይ ሆነብኝ አይዞሽ ልጆችሽ ይደጉልሽ ማገዝ በሚቻልበት መንገድ ያቅሜን አግዛለሁ ብሎናል አድማጫችን ህይወት ምን አይነት አስከፊ እንደሆነች በተግባር ያሳየችን ትገኛለች ባለታሪክህን አለምሰገድ በጣም አመስግንልኝ በሷ ህይወት እኛም እየተማርን ነው እኔ ከዚህ የባሰ አስከፊ ነገርን መስማት እየከበደኝ ነው ብላናለች አንዲት አድማጭ ማራኪ ነኝ ከአዲስ አበባ አይዞሽ እህታችን ይሄን ነው ተሻገሪዋለሽ አንድ ቀን ግን የልጆችን አባት ለማግኘት ምንም አልጣርሽም ወይስ ለልጆች አባታቸው ያገኛቸዋል ሚል ጥያቄ በ0921 ማራኪ ባሉ አድማጭ ነው የላከው አንቺ ጠንካራ ሴት ነሽ የውነት ላንቺ እና ላንቺ እኔ ከፋኝ ማለት ይሄ ታሪክ ሴቶች ብቻ ሳይሆኑ ወንዶችም ማድመጥ አለባቸው በደንብ የውነት በህይወታችን የማታውን ነገር ለታሪክ ታወሪዋለሽ ያው ያልፍና ነገር ለታሪክ ታወሪዋለሽ ነው እንትን ስለሆነ ነው አማርኛ እንግሊዘኛ ጽሑፍ ስለሆነ ነው አድማጮች ያው እንትን ያልኩ ማነበው የመረጥኩ ለማንበብ ስለፈለኩኝ ነው አይዞሽ እግዚአብሔር አምላክ ይረዳሻል አንቺ ብቻ ጠንክሪ ተስፋ እንዳትቆርጪ ማናችንም ቢሆን እዛ ህይወት ውስጥ ያለን በተለይ ምን ያህል ከባድ ጊዜን እያሳለፈን እንደሆነ የምናውቀው እኛ ብቻ ነን ሰው ግን ደልቶን ይመስለዋል በጣም ያለችሽ አድማጫለች እኔ የምሰራው ሆቴል ውስጥ ባይሆንም የሚያጋጥሙት ጉዳቶች በጣም በጣም ከፍተኛ ናቸው የትኛውንም ቃል በተጠቀም ቦታውን ላይ ተገኝተ ስካል አሳለፍከው አይሆንም እኔም ቦታ ደስ ይለኛል ይሄንን ነው እኔም ቀድም ያልኩት ማለት እኛ ለምሳሌ እኔ በቃ ይጎዳቸዋል ልችላለሁ ውጡ ከዚህ ምናምን ልችላለሁ የበለጠ ጉዳቱን ላንቺም ያልኩሽ ነበር አይደል ሬዲዮም ሳንገባ እናንተ ናችሁ ህመሙን የምታቁት ስቃዩን የምታቁት ሀዘኑን የምታቁት ከዛ ለመውጣት ያላችሁን ፍላጎት የምታቁት እናንተ ናችሁና እኔ አሁን አንዳንዴ አሁን አንቺ አስከፊነቱን የበለጠ ስለምታቂው እንዳትገቡልት ይችላል ደፍረሽ እኔ ደግሞ ከዚህ ውጡ ስል አሌክስ ምን እንብላ ሚል ጥያቄ ቢያነሱልኝ መልስ መመለስ አልችልም ደዛ ነው እና ግን አንድ እውነት ያለው እውነት ምንድነው በተለይ እንግዲህ ለመግባት ያሰባችሁ
ወደዚህ ህይወት ሴቶቻችን ቆም ብላችሁ አስቡ። በቃ ሌሎች አማራጮች ሌላ አማራጭ ስራ የሙያ መስኮችን ዞር ብላችሁ ብትፈልጉ ብትቃኙ በጣም ደስ ይለኛል። ሰላም ይርቅም አዶች እንዴት ናችሁ? በመጀመሪያ በጣም ነው ሞዳችሁ ማከብራችሁ። እኔ ምንም አጥቼ አይደለም ግን ለምን አልሞክረውም ብዬ ለራሴ ነግረዋለሁ። ግን እንደዚህ የሚከብዳል መሰለኝም አሁን በዚህ ሰዓት ሐሳቤን ቀየርኩ። አይሽ የምግባት ሐሳብ የነበራት እህትናት ማለት ነው። በ0976 የሚጀምር 59 የሚያልቅ ስልክ ነው። አሁንኛ ሐሳብ እንድትቀይሩ ነው እኛ የምንፈልገው። በተለይ ጻናቶች ድሚያቹ እኔ ጻናቱ ሰው ለሁሉም እህቶች አልመኝም ይሄን አስከፊ ህይወት። ምክንያቱም ይሄን ፕሮግራም ከመስራቴ በፊት ቀን የሚውሉበት ቦታ ላይ በመሄድ ጠይቂያቸዋለሁ ብዙዎችን። ምንድነው የሚሰማችሁ እዚህ ውስጥ ወጣ በቃ መውጣት ነው የምንፈልገው ግን ግድ ሆኖብን ነው የኖሮ ጉዳይ ሆኖብን የእንጀራ ጉዳይ ሆኖብን ነው የሚል ነገር ሲነግሩሽ በጣም ይስማል ያማልና። እኔ 15 አመቴ ነው የምኖረው ከዘመድ ጋር ነው። የማታ 8ኛ ክፍል ተማሪ ነኝ። ምንም ያህል ህይወቴን ቢከብደኝም ለጊዜው ችግር መፍቴ ይሆናል ብልን እንደዚህ አይነት ስራ ውስጥ እንዳንገባ የህታችን ታሪክ ያስተምረናል። ፈጣሪ ይርዳሽ ሜላት ከጣፉ። ይሄ ነው አሁን የኔ እንግዲህ ዋንኛው ማላማችን ዛሬ ማስተማር በተለይ ሴቶቻችን ወደዚህ ነገር እንዳይገቡ ባለ ታሪካችን ዋናው አላማው እንግዲህ እንድንማርበትና የሷን ህይወት ሌሎች ሴቶቻችንን በዚህ ህይወት ውስጥ እንዳያልፉ ከማድረግ አንጻርና በቃ ለልጆቼም በቃ ከዚህ በኋላ እንግዲህ ወጥቼ ሌላ አንዱ የተሻለ ትንሽም ነገር ብትሆን ሰርቼ መለወጥ ፈልጋለሁኝ። ግን በእኔ በለወጥ ውስጥ በእርግጠኝነት ብዙዎች ይለወጣሉ። እኔ ከተለወጥኩኝ እዛ ውስጥ ያሉ ሴቶችን ማውጣት ራሱ ይችላልው ህልሜ ያ ነው ሚል ነው ዋና ሐሳቡ። ወደዚህ ያመጣችልን እሷን ማገዝ እና ከዚህ ህይወት እንድትወጣ ደግሞ የበኩላችንን ጥረት ሁላችንም መወጣት አለብን ብዬ አስባለሁ። እንግዲህ እኛ የመጀመሪያ ልናደርግላት የምንችለው እኔ እንደርቅ ማድ መናገር ምፈልጋው በስነ ልቦና ደረጃ ጠንካራ እንድትሆን ከባድ ከዚህ ስትወጣ ከባድ ነገሮችን ፌስ ልታደርግ ትችላለች። ቀን ገቢዎችን ከመልመድ ከዛ በኋላ ያን ከማጣት አንጻር ነገሮችን ልትጋፈጥ ትችላለች። ግን ያን እንዴት ማለፍ መሻገር እንዳለባት ምን ነገራት ነው የሚሆነው። ግን ይሄ በጣም ትንሽ ነገሮችን ቢሆኑም ለምሳሌ ስራ ትንሽ የለውም ቡና ሻይ ማፍላት ከዚህ ቤት ሞክረሽ ነበር ይመስለኛል አይደል? ይሄን ነገር በተለያየ ያቆመችበትን ምክንያት ወደ በኋላ ተነግረናልሽ። በነገራችን ላይ ይሄን ነገር መጀመር ፈልጋለሁ በቃ መስራት ፈልጋለሁ ለልጆቼ አለው ማለት ፈልጋለሁኝ ነገ ሀገር ተረካቢ ናቸው ሚል ሐሳብ ይዛ ስለመጣች ከዛ አንጻር እንደምታግዟትም ተስፋ አደርጋለሁ። በነገራችን ላይ የተቻለንን ካረግን ምንድነው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ነውና ወደ በኋላ አካውንቷን እነግራችኋለሁኝ። እንግዲህ የተቻለንን እንደምታደርጉላት ተስፋም አደርጋለሁኝ። እንግዲህ ፈታኙን ጊዜ በተለይ ለልጆች ብለሽ ያው ልጆች እንዳያቁም ካለሽ ጥረት አንጻር በማታ ተወጫለሽ ከዛ በሳይነጋ እነሱ ሳይዎች ለመግባት በምታደርጊያቸው ጥረቶች መካከል እንግዲህ ብዙ ነገሮች ያልፋሉ ብዬ አስባለሁ። ብዙ ነገሮችንም ማሳልፈሻል ብዬ ገምታለሁ። ግን እንደው እስቲ ስለ ልጆች እናንሳ። ከእድሜያቸው በታች እድሜያቸው ሳይደርስ አንዳንዶቹ ቅድም እያልሽ ነበር በጣም ህጻናቶች ይመጣሉ ይገባሉ ወደዚህ ህይወት ውስጥ እያልሽ ነበር እና እንደው ምን ትያቸዋለሽ እስቲ ለእነሱ አሁንም በተለይ መግባት የሚያስቡ ለምሳሌ በቃ ጓጉተው እኮ የሚጠብቋሉ በነገራችን ላይ ለመግባት ምክንያቱም የሚያዩት ከላይ ያለውን ነገር ነው ብዬ አስባለሁ። ለምሳሌ የምትለብሱትን ልብስ የምትቀቡትን ነገር የምታረጉ ጸጉሯችሁን ጫማችሁን ልብሳችሁን ያያሉ ህጻናቶች ያዩና ያ ነገር በቃ ከምንም ነገር ነፃ ሆኖ የሚገኝ የሚመስላቸውም አሉ። በነገራችን ላይ ከግንዛቤ ማጣት አንጻር ማለት ነው። እና እስኪ እንደው ምን ትያለሽ እዚህ ላይ? ከአንቺ በደንብ ከአንቺ በላይ መቼም ይህን የሚመክር ሰው አለ ብዬ ስለማላስብ ነው። አሁን በልብስ ላልከው ነገር ማለት ነው። በእርግጥ ትልልቅ ቦታ የሚሰሩትም ያው እኔም ደህና ያው ዝም ብሎ ቦታ አይደለም በእርግጥ የምሰራው ግን ልብሱ እዛ የሚለበሰው ልብስ እኮ ቦዲ ይሄ ዝም ብሎ ቦዲዎችን እንዲህ አውርደህ እንኳን እንደ ሚኒስከርት አድርገህ እኮ ትገባለህ ማለት ቀላል ነው ማለት ነው። ከባዱ ምንድን ነው? እንደውም በምድር ላይ ካሉት ስቃዮች ሁሉ ይሄ ሳይብስ አይቀርም ብዬ ነው የምለው። እነሱ ስለማይገባቸው ስላላዩት ስለማይረዱት ነው። መብላት ህይወቱ ያው እኮ ነው ተመሳሳይ ነው። ዞሮ ዞሮ ትበላለህ፣ ትጠጣለህ፣
ሱስ የሌለባቸው ማይቀሙ ማያጫሱ አቃሚ ያጫሽ ይሆናሉ በጓደኛ ግፊት ይበላሉ ይጠጣሉ ማታ ይመሻል መጠጥ ይጠጣል ከወንድ ጋር ይሄዳል ይታደራል ያው ነው ህይወቱ ተመልሶ ዞሮ ዞሮ ራሱ የሚደግሙት አዎ ከተለያየ ሰው ጋር መሆኑ ነው እንጂ እንጃ ቢያዩት ኖሮ እንደም ጭራሽ አያስቡትም እንኳን ደው ማድማጭ ጻፈች ይሄን ነው በጣም በሚነድሳት ውስጥ ዘሉ እንደመግባት ማለት እኮ ነው አይታወቃቸውም እነሱ እንጂ በጣም ከባድ ነው እንዴ በየቀኑ ሰው እኔ ያል እውነቱን መናገር ስላለብኝ ነው እንዲያ ላይ ሰውነቱ ብዙ ነገር የታመመ ህመምተኛ ይኖራል ቀደም እንግዲህ ላንተ ወስጥ የነገርኩ ምናገር እንደውም አንሹ ማል ፍለፊት እንትኑ ማውራት ሳይሆን ታሞ ሰውነቱ እንኳን ታሞ ግን ግንኙነት ለማድረግ የሚመጣም ሰው አለ አዎ በጣም አሁን እኔ ምን አይነት ሰው እንደሆነ ራሱ እኔ እንጃ እኔ አላቅም ያ ሰው ማለት ነው እኔ በመሰራበት ቦታ በስርዓት ነው የምታወቀ ማለት እኔ ማስበው ቁጭ ብዬ ልጆቼ ነገ ምን አበላለሁ ምን እንዴት ነው ትምርታቸው ሰው ወደፊት ህይወታቸው እንዴት ነው ምናምን ይያልኩ ነው ማስበው እንጂ አሁን ቁጭ ብዬ በሐሳብ ስመሰጥ አሁን አንተ የትኛው ልጥበስ የትኛው አሪፍ ነው ምናምን ነው ቁጭ ብለ የምትለው የት ጋር ሂጂ ቁጭ ብዬ ነው እኔ ግን እዛ ሐሳብ ውስጥ ራሱ የለሁም በድኔ ነው ቁጭ ምለው ማለት ነው እና ግንኙነት የሚያደርግበት እስከዛ እስከ መቁሰል ደረጃ ደርሶ የትኛው አይምሮ እኔ በጣም ነው የሚገርመኝ ማለት ነው ምን አይነት ጭንቅላት ቢኖረው ነው አሁን ለግንኙነት እሺ እርካታስ የሚያገኘው እንዴት ነው ብለህ ታስባለህ ለምን ብለህ ብትል ሰውነቱ እንደዛ ቆስሎ ከፍሎ እኔ በህይወቴ እሱን ነገር ማሰብ ራሱ አልፈልግም ገንዘብ ከፍሎ ነው ወይስ እንደው እዛ ቦታ ያሉትን ሴቶች በምን አይነት አይምሮ እንዳሰበ ራሱ ይግራ ይገባኛል ዲስንት መጥፎ ሴቶች እኮ አሉ መጥፎ ስለ መጥፎነት ሳይሆን እልህ ብዙ ህይወታቸው ያማረራቸው ንዴት ላይ ያሉ ህይወታቸው ማያስደስታቸው እንደዛ ሆኖ ሲያዩት እንትም ቢሉትስ እኔ ዘግቼ ይሄ ወጣው ባለቤቱ መጥቶ እንትን ሲል አውቄ ገንዘብ ተቀብዬም ግን ባህሪን ስለሚያቀው እንደዛ ማላለም ከዛ ማየት ማመን ነው አይደል እይና ከዛ በኋላ አንተ ምን አይነት ውሳኔ እንደምትወስን ታሳይ እኔ እንዲያልኩበትን ምክንያት እንግዲህ እኔ ደግሞ ተፈጥሮ የሆነ በጣም ነው የሚያሳዝኑኝ ማለት እንድ ማዘን ስለ ውስጥ የሚሰጠህ ነገር አለ አይደል አሁን ሰጣገባ ውስጥም አልገባውም እይ በቃ ከዛ በኋላ ታምናለ እንደዛ ቆስል ብሎ ወደ ህክምና ነው መሄድ ያለበት ወይስ ሆቴል ነው መግባት ያለበት ይሄ ሰው ማለት ነው ምንም እኮ የሚያደርግበት ነገርም እኮ የለውም እኮ እግዚአብሔር ይቅር ይበለኝ መከራ እንደው እነት በጣም እግዚአብሔር ይቅር ይበለኝ ግን ይሄንን ስል ማለት ነው አዎ አይ ያንቺ ብቻ ገጠመኝ አይደለም ብዙዎች ቀደም እንዳልኩሽ ይሄን ፕሮግራም ትንሽ የዳሰሳ ጥናት ለማድረግ ሞክሬያለሁኝ ጽሁፎችን ለነሱንም ለማውራት ከዚህ በፊትም ያቀረብኳቸው እንግዶች ነበሩ እዚህ ፕሮግራም ላይና እነሱም ገጠመኞቻቸውን ሲነግሩን ይሄ አካል መጉደሉ ጥርስ ምን አይን ምን መመታቱ መደብደቡ ገንዘብ አልከፍልም ማለቱ በጣም ብዙ አይነት ጥቃት አላስፈላጊ በሆነ ቦታ ኢቭን ተገቢ ያልሆነ ወሲብ ለማድረግ መጠየቁ ጥንቃቄ ጉደለው ኮንዶም አለመጠቀም ገንዘብ ሰጥሻለሁ ይሄን ያልጨምርልሻለሁኝ ብሎ የማታለል ሂደቶች ብዙ ነገሮችን ብቻ ይነሳሉ እዚህውት ላይና ልቦና ያው ይስጥን ይባሉና እንደው ይሄን ከዚህውት እቶቼ የምማክራው ግን አሁን ያለንበት ጊዜ በጣም አስከፊ ነው ኑሮ ለኑሮ በትልም ራሱ ቤተሰብ ላይ ሆነ ራሱ የሚከብድህ ጊዜ ነው ወላጆች እንኳን የከበዳቸው ሰዓት ነው እንኳንኛ ወጣ ሌላ ችግር ለናመጣ ቀርቶ ማለት ነው ግን ሁላችንም ሲደርስብን ነው ሁሉ ነገር ትምርት ምን ወስደው እና ባያስቡት ጭራሹኑ ባያስቡት መስተንግዶ የሚባለው ነገር ራሱ እነት እሱ ነው ወደ ሌላ ነገር የሚሰጡት ኩብር ነው ለስላሳ ጠጪ እጅ ላይ ሲያስጨብጡ ምን ሲሉ እንደዚህ በአሁን ሰዓት እኮ የሚገኘው ብር ራሱ ለመኳኳል እንኳን ሜካፕ የሚገዛ እንኳን ብር እኮ አይደለም እኮ ህይወታችንን ማንነታችን ነው እንጂ የምናጣበት የምንጠቀመው ነገር ምግብ ነው እኮ ደግሞ ያ ሰው እኮ ደግሞ ለጊዜው ለእለቱ ነው እንጂ
ቀጣይ አይቀጥልም እኮ ሌላ ደሞ ሴት ታምራለች ወይም ቤት ማስቀምጦ ሊሆን ይችላል ሁሌ ሌላ ሴት ነው በቀን ሁለት ሶስት ሴት የሚያስተናግዱ ከዛም በላይ አሉ ይዛ ነው ያለ ደሞ ብዙ አዛኞች አሉ ጥሮዎች አሉ እና ባያስቡት እንደበርተተው ቢማሩ የነገ ህይወታቸውን እንትን ቢሉ ደስ ይለኛል ይላሉ እሺ ጥሩ እውነት ለመናገር እኔ በቃ በጣም ወጣቶች በጣም ወደዚህ ያላስፈልግ ህይወት እየገቡም ከመሆኑም አንጻር ነው ዛሬ አንቺንም የሚጋበዝኩሽና እንደው ደግሞ እግዚአብሔር ፈቅዶ እግዚአብሔር ርቶሽ ተቀይርሽ ወጥተሽ ከዚህ ህይወት በቃ ራስሽን ችለሽ ልጆችሽን በአግባቡ ያስተምርሽ ለሌሎች ደግሞ ሌሎች ሴቶች እንዲወጡ መንገድ ብትከፍቺ በጣም ደስ ይለኛል ዛሬ ካልጀመርን ነገ ከነጎዳ ይያልን ብዙዎችን ያጣን ነው ምን ይደው ብዙዎቻችንና ለዚህ ደግሞ አድማጮቻችንም እንደሚያግዙሽ አልጠራጠርም በቁጥሯ ልስጣችሁና የአካውንት ቁጥሯን ስሟም ሁሉ ነገር ዛሬ ታገኛላችሁ ልታግዟት የምትፈልጉ ብታግዟት በጣም ደስ ይለኛል አድማጮቼ 1033952732 በኢትዮጵያ ንግድ ባንክ 1033952732 ላይ ደውላችሁ ታግዟት ትችላላችሁ ሁሌ ማለት አርቀማድ ያው የገንዘብ ማሰባሰቢያ ፕሮግራም አይደለም ግን እንደዚህ በጣም የተመረጡ ተማሪ የሆኑ ታሪኮች ሲኖሩና ሰዎችን ያን ህይወታቸው ተቀይሮ ለሌሎች መትረፍ እንዲችሉ አላማችንና ምኞታችን ስለሆነ ነው ቡና ምናም ጀምሬ ነበር ብለሽኝ ነበር በሆነ ቂት ወቅት ላይ እስቲ ንገሪኝ ከዛ ለምን ተውሽ እየሰራው ነበርና እንዲገበያው እንትን ሞቅ ሞቅ ሲልልኝ ያው የሁለት ወር የሶስት ወር ወይ የስድስት ወር ነው አይደል የሚቀበሉት ከዛ እኔ ደግሞ የገበያ እንትን አለኝ ማለት ሰራለሁ ጥሩ ሰራለሁ ምግብ ምን አንዳንድ ነገር እንደዚህ ፈጣን ምግቦች ሻይ ቡና ምናምን ሰራ ነበር ማለት እኔ በትንሹ ልጅ እድሜ ዚህውት ውስጥ በሆነም አሁን ካንድ ሁለት ጊዜ ጀምሬ ነው ያስቋርጥኝ ብያለሁ ልክ ገበያ ሲመጣልኝ በደንብ ሰው እኔ ጋር እንትን ማለት ሲጀምር ሴትዮዋ ያው የነበርኩበት ቦታም ይወስኗል አሁን መኖሪያ ቤታቸው እዚ ሆኖ ሱቃቸው እዚ ከሆነ ሲያዩ የኔ እንጀራ ይነሱ ይመስላቸዋል ከዛ ትሰራበታለች ከዱባይ ትመጣለችና አለችኝ ያለቀስኩ ነኝ ለምን በቃ ያኔ አሁን እኔ ደግሞ ይሄንን ስራ መስራት ፈልጋለሁ ለምን እንጀራ ይመስለኛል እኔ ለምን ካንዴም ሁለቴ ሶስት ጊዜ ነው እንደዚህ ያስወጡኝ ማለት ነው እንደዚህ ይሰራ አለኝ ገበያ ጥሩ ገበያ ይመጣልኛል ከዛ እንደዚህ ሲሉ አሁን ተስፋ ቆርጬ ተውኩት ማለት እንደዚህ ጥሬ ጥሬ አስቀምጬ የጀመርኩበትን መልሶ እንደዚህ ሲሆን በቃ ያው ሰፈር አካባቢም እዛ ስለሆነ ሲያዩ ገበያው የሚሰሩበት እኔ አሁን እንዲብለኝ ያስወጣችኝ አልሰራችበትም በዛው እኔ እንደወጣው ተዘግቶ ስንት ጊዜ ተቀምጦ ነው እንትን ያሉትና በዛ ምክንያት ነው እኔ እንግዲህ እንደ እህታችን አይነት ተመሳሳይ ህይወት ውስጥ ያላችሁ የቡና ቤት ህይወት ውስጥ ያላችሁ ግን መውጣት የምትፈልጉ ለመውጣት ችግር የሆነባችሁ ግን ይፍላጎት ያላችሁ አሁን ደውዬ ነበር ቀደም ደውላለሁ ባልኩት መሰረት እልልታ women at risk እንግዲህ ከዚህ በፊትም እኛ ጋር ዚኔ እኔ ያጋበስኳቸውን እንግዶችን ባልታሪኮቻችንን አግዘውልን የሙያ አስተምረው እንግዲህ አሁን ላይ ጥሩ ደረጃ ላይ እንዳሉ አቃለሁኝና እዛ መሄድ ለምትፈልጉ እህቶቻችን አንቺ ጨምሮ ማለት ነው ጎላጎል ጀርባ ነው የምትሄዱት ስልክ ልስጣችሁ የቢሮ ስልክ ቅድሚያ ልስጣችሁ በ0116 184808 መደወል ትችላላችሁ ወይም በሞባይል በእጅ ስልክ በ0911 86 9167 በ0911 86 9167 ላይ ደውሉ ጎላጎል ጀርባ ነው ለታ ወመን አትሪስኮች የሚገኙት እናግዝላለን በርቀማ ደውል ደሞ በሄዱ በጣም ደስተኞች ነን ለሚመጡ ዋናው መውጣቱን ብቻ ይፈልጉ ብለውናልና መሄድ ትችላላችሁ ቶቻችን ይሄን የምትሰሙ ህቶቼ ከዚህ ውስጥ መውጣት የምትፈልጉ ህቶቼ እንግዲህ መሄድ ትችላላችሁ ማለት ነው ስለዚህ
በዚህ ስልክ እነሰ ብለን አመሰግናለሁ እንግዲህ ለሰጣችሁኝ መረጃ ማለት ነው። እህታችን አንቺንም በጣም ነው በነገራችን ላይ ማመሰግንሽ። እንደው በመጨረሻ ከማሰናበት በፊት ማለት የምትፈልጊው ነገር ካለ ማስተላለፍ የምትፈልጊው መልእክት ካለ ድሩን ሰጥሽሻል። እሺ አመሰግናለሁ። ያው እንደ ተነጋገር ነው ነው ለመግባት ያሰቡትም እንዳይገቡ በርግጥ አገራችን አሁን በጣም ብዙ ችግር ውስጥ ነው ያለችው። ብዙ ችግር አለ ግን ያው ሁሉም የተቻለውን ነገር ያደርግ። አሁን እኔ ዛሬ ራሱ ባልመለስ ወደ ሆቴል ደስ ይለኛል። በቃ እኔ ለመቁረጥ ገና መንገድ ላይ ያለው ሳይሆን እኔ በቃ 104 ነጥብ በቃ 100 ነው የምፈልገው። ዛሬ ጀምሮ ብተው ደስተኛ ነኝ። በቃ ይሄን ነው የምለው። ሌሎቹ ደግሞ ላልገቡትም ለገቡትም ልክ እንደኔ እንዲወስኑ ደስ ይለኛል። ያ ቢሆን ነው የምለው። በጣም አመሰግናለሁ። እግዚአብሔር አክብርልኝ። በሌላ ጊዜ እንገናኛለን። የዛሬው ፕሮግራማችን ይሄንን ነው የሚመስለው። እኔ ዓለም ሰገድ ታደሰ ነኝ። መጪው ትውልድ የተሻለ ነገር ይገባዋል። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።